ሰላም ተናስተልን ተመልካቾቻችን ከዋሽንግተን ዲሲ ኢሳት ስቱዲዮ አክብሮ ሰላምታችን እናቀርባለን እለታዊ ፕሮግራማችንን አምጀምረናል። በዛሬው ዝግጅታችን የፌደሬሽን ምክር ቤት በትግራይ ክልል ላይ ያሳለፈውን ውሳኔ በተመለከተ ውይይት እናደርጋለን። ለዚህ ውይይት ወንድማገኝ ጋሹ ከለንደን፣ ጴጥሮስ መስፍን ከቨርጂኒያ፣ ግዛው ለገሰ ከሜሪላንድ እና መሳይ መኮንን ከዚህ ከዋሽንግተን ዲሲ ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ሁላችሁንም ከልብ አመሰግናለሁ። የውይይት ርዕሰ ጉዳያችን የፌደሬሽን ምክር ቤት በትግራይ ክልል አንጻር ያስተላለፈው ውሳኔ አለ። ውሳኔውን በዝርዝር እንመለከተዋለን። ከዛ በፊት ግን ሌሎች መረጃዎች ካሉ መረጃዎቹን በመለዋወጥ ነው ዝግጅታችንን የምቀጥለው። ከሩቅ አገር ጀምራለሁ። ወንድማገኝ አንተ እጅ ምን ይገኛሉ? እንግዲህ ዜናዎቹን ገልጸን ወደ ዋናው ውይይታችን እንገባለን። በጣም አመሰግናለሁ መሳይ። የመጀመሪያው ፌደሬሽን ምክር ቤት ትላንት ያሳለፈውን ውሳኔ ተከትሎ ትዴፓ ትግራይ ለትብብር ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት አቶ አረጋዊ በርሄ ብልጽግና የወሰደውን ወይም ፌደሬሽን ምክር ቤት የወሰደውን አቋም እንደግፋለን ብለዋል። ሰላማዊና ህጋዊ በመሆኑ ለትግራይ ህዝብም ቅድሚያ በመስጠቱ እያመሰገንን አሁንም የህግ የበላይነትን በተለይ በማስከበር የትግራይ ህዝብ ላይ የተጫነውን ህወሓት ከህዝቡ ላይ እንዲነሳ በማድረግ ያሳየውን አጋርነት ትብብር አድንቀው ትግላቸው እንደሚቀጥሉ የገለጹበት ነው። ሌላው የአንበጣ መንጋ በሰሜንና ደቡብ ወሎ እንዲሁም ኦሮሞ ብሔረሰብ አስተዳደር እና ሰሜን ሸዋ ዞን ላይ አጥቅቷል። በስምንት ወረዳ በ32 ቀበሌ ይህን ነገር ለመቋቋም ከህብረተሰቡ የመከላከል ዘመቻው እንዲቀላቀል ምክትል ጠቅላይ ሚኒስትር ደመቀ መኮንን ጥሪ ያቀረቡበት ነገር አለ። በሌላ መልኩ ደግሞ ጠቅላይ ሚኒስትር ዶክተር አብይ ባህር ዳር ተገኝተዋል፣ ጎርጎራንም ጎብኝተዋል። ባህር ዳር የተገኙት በዛ የሚገኘውን ኢንዱስትሪ ፓርክ የምረቃ ስነስርዓት ላይ ነው። እዚህ የምረቃ ስነስርዓቱ ላይም እንግዲህ በቀጥታ በቴሌቪዥንም ለመከታተል እንደሞከር ነው ጥሩ ነበረ። በኢትዮጵያ 13ኛ ነው፣ በአማራ ክልል 3ኛው የኢንዱስትሪ ፓርክ መሆኑን ተገልጿል። እግረ መንገዴን እንደው ያየው ትዝብት ከጉዳዩ ጋር ባያያዝም ያው የአማራ ክልል እንደሚታወቀው በስነ ልቦና ረገድ በኢትዮጵያዊነቱ የማይደራደር በተለይ ሰንደቅ ዓላማውን በተመለከተ ላለፉት 3 ዓመታት በግልጽ ይውለበለብ ነበረ። አሁን ግን የህወሓት ባንዲራ ይሁን የአዴፓ አላወቅኩም እና ምናልባት አዴፓ ማብራራት ከቻለ ቢጫና ቀይ ባንዲራ ከሰንደቁ ጎን ቆሟልና አዴፓ አሁንም ከስሙ ጋር ሰንደቅ ዓላማውን አልቀየረም ወይ የሚል ጥያቄ ጭንቅላት ውስጥ መጥቷል። እንደ አዲስ ነው በብዛት ውለበለብ ያየሁት። ይህንን ነገር ምናልባት ኢኒሽቲቭን ወስደው ባንዲራውን በቀደመው ሰንደቅ ዓላማ ቢጀምሩ ብዙዎች ውስጥ መነሳሳት ይፈጥራል የሚል ስሜት አለኝ። ሌላው ጠቅላይ ሚኒስትሩ በጎርጎራ ሄደው ያደረጉት ጉብኝት እሱም ወድጀዋለሁ። በተለይ ሶስቱን እነዚህ ገበታ ለሀገር በሚል ግንባታው አንዱ አካል የሆነው ጎርጎራ ነው። ጎርጎራ እንግዲህ በጣና ሐይቅ የተከበበች ነች። እሳቸው እንደገለጹት ታሪክም ገዳማትም የተፈጥሮ ውበት የተላበሰች አካባቢ ስለሆነች፣ የወደብም ከተማ ስለሆነች ገበታ ለሀገር የሚደረገው እንቅስቃሴ ላይ እግረ መንገዱን ሰው ትኩረት ሰጥቶ የሚጠበቅበትን በመዋጮም በሌላ መንገድ ማድረግ አለበት የሚል ሀሳብ ነው ያለኝ። እነዚህ ናቸው መሳይ ለጊዜው እጅ ላይ ያሉት ዜናዎች። ናለው ወንድማገኝ፣ እንግዲህ ወደ ግዛው ከማለፌ በፊት አንድ የእርምት መግለጫ አለ። ከፌደሬሽን ከህዝብ ተወካዮች ምክር ቤት የኮሚኒኬሽን ዳይሬክቶሬት የወጣ የእርምት መግለጫ ነው። ኢሳት ቴሌቪዥን ትናንት መስከረም 26 2013 ምሽት በዕለታዊ ፕሮግራሙ የኤፌድሪ የህዝብ ተወካዮች ምክር ቤት የሆኑት የተከበሩ ወይዘሮ አበባ ዮሴፍ የህወሓት አባል እንደሆኑ ጠቅሶ ሰኞ መስከረም 25 2013 ዓ.ም በተካሄደው የሁለቱ ምክር ቤቶች 6ኛ ዓመት የስራ ዘመን የመክፈቻ ጉባኤ ላይ ካልተገኙ የህወሓት አባል መካከል አንዱ ናቸው የሚል የተዛባ ዘገባ አስተላልፏል። ዘገባው ፍጹም የተሳሳተ መሆኑን
የገለጹን የተከበሩ ወይዘሮ አባ ዮሴፍ በአማራ ክልል ምርጫ የአዴፓ ብልጽግና ፓርቲ የህዝብ ዩንታ ግንተው የተመረጡ የምክር ቤት አባል ሲሆኑ ካባልነበት ጨማሪም ባውን ወቅት በምክር ቤቱ ከተቋቋሙት 10 ቋሚ ኮሚቴዎች መካከል የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው የተጣለባቸውን ህዝባዊና ህገ መንግስታዊ ተልዕኮ በትጋት እየተወጡ የሚገኙ መሆኑን የምክር ቤቱ ጽህፈት ቤት ኮሚኒኬሽን ዳይሬክተሬት ያስታውቃል የሚል ነው። ይህን እርማት እንድናደርግ እንግዲህ መጥቶልናል። በትክክልም ስህተት መሆኑን እኛም ተረድተናል። ስህተቱ የተፈጸመው ግን እሳቸውን ተጠቅሰው የተሰራ በመንግስት መገናኛ ብዙሃን በሆኑት በአንደኛው የተሰራ መሆኑ ያንን ከዛ በምንጭነት ጠቅሰን የወሰድነው መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ስህተቱን እንገልጻለን። ለዚህም ይቅርታ እንጠይቃለን። ወይዘሮ አባ ዮሴፍ የአዴፓ ተወካይ መሆናቸውን ነው እንግዲህ የተገለጸውና በዚህ እንዲታይ ነው ኢሳትም የሚገልጸው። ወደ አቶ ግዛው ልምጣቱ። ግዛው እንግዲህ ምን መረጃዎች አሉ ነው በተነሱት ላይ ሀሳብ መስጠት የሚቻል ይመስለኛል። ከምርጫ ቦርድ አባል የሆኑት ዶክተር ጌታሁን ካሳ ያቀረቡት የመልቀቂያ ጥያቄ በዛሬው ዕለት እንግዲህ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በጻፉት ደብዳቤ መልቀቂያቸው ተቀባይነት ማግኘቱና መሰናበታቸውን ነው እየሰማ ነው። ሌሎች መረጃዎችም ካሉ አክለ በተነሱት ላይ ማስተያየት መስጠት ይችላል። አቶ ግዛው አመሰግናለሁ። መሳይ፣ እኔ ያየኋቸውን መረጃዎች ወንድማገኝ ጠቅሶታል፣ ግን ወንድማገኝ አንድ ያነሳው ሀሳብ ላይ ሀሳብ መስጠት ፈልጋለሁ። ይህም ባንዲራን በሚመለከት ነው። አይ ቲንክ ወደኋላ ሂዶ በሰፊው ማየቱ ለጊዜ ልተወው እና ወያኔ ያቋቋመው ብአዴን በፊት ስሙን ተቀይሮ አማራ ከመሆኑ በፊት የኢትዮጵያ አላስታውስም ስሙን በነበረ ጊዜ የቲፒኤልኤፍን ኮፒ ፖሊሲዎች ኮፒ እንደሚያደርግ ባንዲራውንም ኮፒ አድርጎ ለአማራ ክልል ያቋቋመው የሰጠው ባንዲራ ነው። ቢጫና ቀይ ከወያኔ ትንሽ ፍቅ ያላለ ነው። የሚያሳዝነው ነገር ኢደፓ ተቀይር ያለው እያለ አሁንም ያንን ባንዲራ ይዞ መቀጠሉ እኔም እስማማለሁ። ነገር ግን በጣም የማልስማማውና ሜይ ቢ ሌላ ጊዜም በሰፊው ልንወያይበት የምንችለው ጥሩ ፖይንት ሊሆን የሚችለው ካስፈለገ የአማራ ክልል አረንጓዴ ቢጫ ቀይን አዳፕት ማድረግ የለበትም። አረንጓዴ ቢጫ ቀይ የኢትዮጵያ ባንዲራ ነው። የአማራ ክልል ባንዲራ ብቻ አይደለም። ብዙዎቻችን አማራም ይሆን አማራም ያልሆን ከአማራ ክልል ጋር ምንም ግንኙነት የሌለን ኖረንበትም የማናውቀው አያቶቻችንን፣ አባቶቻችንን፣ ወንድሞቻችንን የገበርንበት ከተለያዩ የኢትዮጵያ አካባቢ ወጥተው ህይወታቸውን የሰጡለት ባንዲራ የሁሉም ኢትዮጵያዊ የአንድ ክልል ሳይሆን የሁሉም ኢትዮጵያዊ ባንዲራ አረንጓዴ ቢጫ ቀይ ነው። በተለይ የኦሮሞ ብሔርተኞች ቲፒኤልኤፎች በተለይ በሚዲያዎቻቸው ዛሬም ጭምር እያደረጉ ያሉት ኢትዮጵያዊነት አማርነት ነው የሚሉትን ትርክት ማፍረስ የምንፈልግ ከሆነ መፍረስም ያለበት ስለሆነ እውነትም ስለሆነ የአማራ ክልል የኢትዮጵያዊነት አርማዎችን አፕሮፕሬት ሊያደርግ ወይንም እንዲወስድ አይኖ ወንድማገኝ በመጥፎ እንዳላለው አውቃለሁ፣ ግን ህዝብ ጋር እንዲደርስ ስለምፈልግ ነው የምናገረው። እንዲያውም የአማራ ክልል ሪሊ በኢትዮጵያዊነቱ መቀጠል ከፈለገ እንዲያውም ብዙ የአማራ ህዝብ ያለቀበትን ነገር ማድረግ ከፈለገ የአማራ ክልል አማራን ክልል የኢትዮጵያ ክልል አድርጎ መሰየም ነው ያለበት። አማራ ክልል ከሌሎች የተለየ ከኢትዮጵያውያን፣ ከኦሮሞ፣ ከጉራጌው፣ ከትግሬው የተለየ ክልል አያስፈልገውም ኢትዮጵያዊ ነው ብሎ ሌላ ከወያኔ የብሔር ትርክት መውጣት ነው ያለበት። ጴጥሮስ ወደ አንተ ልምጣና እንግዲህ ሌሎች መረጃዎችም አሉ። የጦር መሳሪያ ምዝገባ በመላ ሀገሪቱ ሊጀመር መሆኑን የሰላም ሚኒስቴር አስታውቋል። በቅርቡ በወጣው በፓርላማ የጸደቀው የጦር መሳሪያ አያያዝና አስተዳደር አዋጅ መሰረት ነው ምዝገባው ሊካሄድ እንደሆነ የተገለጸው። እንግዲህ በቅርቡ ሰሞኑን በዚህ ሳምንት መጀመሪያ ላይ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ባካሄዱት ስብሰባ የመክፈቻ ፕሮግራሙ ላይ ፕሬዚዳንት ሳህለወርቅ ዘውዴ በዚህ አመት በህገወጥ ታጣቂ እንዳይኖር የሚደረግበት ሁኔታ ይፈጠራል ያሉት እንግዲህ በኢትዮጵያ ጫካ ገብቶ መሳሪያ አንግቶ ህዝብን ሰላም የሚነሳ ታጣቂ ኃይል እንዳይኖር አድርጎ መንግስት በዚህ ዓመት ካቀዳቸው አንዱ ይህ እንደሆነ ገልጿል። ምናልባት ከዚህ ጋር የተያያዘም ሊሆን ይችላል የጦር መሳሪያ ምዝገባ።
የሚለውን ነገር ማንሳት የሚቻል ይመስለኛል። ሌላው ለድምጻዊ ሀጫሉ ሁንዴሳ ቤተሰቦች የኮንዶሚኒየም ቤት ስጦታ ከአዲስ አበባ ከተማ አስተዳደር መሰጠቱንም ሰምተናል። በድምጻዊው ስም የተለያዩ ነገሮች የማተሰቢያ እየተሰሩ ናቸው ያሉት በፓርክ መንገዶች የተለያዩ አደባባዮች በርካታ ነገሮች በደምጻዊ ስም እየወጡ ናቸው ያሉት። በርግጥ ይሄ ነገር እንዴት ነው የሚል አስተያየትም በተለያዩ ወገኖች እየተነሳ ይገኛል። ለደምጻዊው ላበረከተው አስተዋጽኦ መታሰቢያ መሰራቱ ምንም የሚያጣላ አይደለም። ነገር ግን ከዚህ ከመጠን ባለፈ መልኩ የተለያዩ ፓርኮችን መሰራቱ፣ ምክንያቱም ኢትዮጵያ ብዙ ጀግኖችን አፍርታለች፣ ብዙ ለኢትዮጵያ የተዋደቁ ኃይሎች ጀግኖችን ያፈራች ሀገር ናት። እንደው በዚህ መልኩ በተለጠጠ መልኩ የድምጻዊውን መታሰቢያ በየቦታው ማኖሩ የበዛ አይደለም ወይ የሚል ነገር አስተያየት ሲሰጥ ሰምተናል። አስተያየቱ ትክክል ነው አይደለም እንግዲህ እንደ የግንዛቤያችን የምንሰጠው ይሆናል። ጴጥሮስ ወደ አንተ ልምጣና ምን መረጃዎች አሉ በተሰጡት ላይ እንደው በተወሰኑት ላይ አስተያየት ካለ። አመሰግናለሁ መሳይ። በተለይ የዚህ የቤት የአርባ ስልሳ ቤት ስታሁን መጨረሻ ላይ አነሷለሁ ያልኩት ዜና ነበር፣ አንተ አንስተከዋል። ግን አሁንም ልታገስና ሌሎቹን ዜናዎች አንስቼ ወደሱ ያለኝን ሀሳብ እሰጣለሁ። እንግዲህ የፌዴሬሽን ምክር ቤት ውሳኔ በውይይት ላይም በዝርዝር የምንመጣበት ይሆናል። በኢትዮጵያ የፍትህ ስርዓት ውስጥ ያሉ በተለይ ኦሮሚያ ክልል ላይ በፍርድ ቤት የሚሰጡ ውሳኔዎችን ወይም ብይኖችን በፖሊስ የማስፈጸም ብቃት ማነስ ወይም ደግሞ የፖሊስ የፍርድ ቤትን ትዕዛዝ አለማክበር እና እንቢተኝነት ጎልቶ መምጣቱ በተለያዩ አጋጣሚዎች ታይቷል። ይህኛውም አንደኛው እንግዲህ በብዙ በማህበራዊ ሚዲያ ላይ እየተሰራጨ ያለው የአቶ ልደቱ አያሌው ከፍርድ ቤቱ ያከበረላቸውን የዋስትና መብት እስካሁን ድረስ ፖሊስ አክብሮ መለቀቅ አለመቻላቸው ነው። የእሳቸው ብቻ አይደለም። እንዲሁም ደግሞ በተያያዥ ዜና እንግዲህ ዶቼ ቬለ ወይም የጀርመን ድምፅ በዘገበው መሰረት የኦነግ አመራሮች ክስ ሂደትም ተመሳሳይ እጣ ፈንታ ገጥሞታል። በተለይ በኮሎኔል ገመቹ አያና ስር በእሳቸው መዝገብ ስር ያሉ 10 ሰዎች የመጀመሪያ ደረጃ ፍርድ ቤት የዋስትና መብት ቢያከብርላቸውም ነገር ግን ፖሊስ በተደጋጋሚ ይግባኝ እየጠየቀ እና እነሱ ከመያዛቸው በፊትም ያሉ ወንጀሎችን እንግዲህ በክስ ያቀረበ እስካሁን ድረስ መፈታት አልቻሉም። ስለዚህ በነ ኮሎኔል ገመቹ አያናም አቶ ልደቱ አያሌውም ፍርድ ቤት ያከበረላቸውን ዋስትና መብታቸውን ፖሊስ እንግዲህ ህግ አስፈጻሚው አካል ውስጥ ያለ አንድ አካል ነው። ፍርድ ቤት ደግሞ ህግ ተርጓሚ ከሶስቱ ትልልቅ የመንግስት የስልጣን አካላት ውስጥ አንደኛው ነው። ስለዚህ የፍርድ ቤትን ትዕዛዝ የማያከብር የፖሊስ አደረጃጀት መኖሩን በተለይ ኦሮሚያ ላይ በግልጽ እየታየ ነው። ይሄ ጉዳይ እልባት የሚገባው ወይም እልባት ሊሰጥበት የሚገባው ነው። በዚህ ጉዳይ ላይ እንግዲህ በጠቅላይ ደረጃም ጠቅላይ አቃቤ ህግም በሀገር አቀፍ ደረጃም ሊታሰብበት ይገባል። ዜጎች በየትኛውም መንገድ ተጠርጥረው ፍርድ ቤት ሊቀርቡ ይችላሉ። ነገር ግን የፍርድ ቤቶችን ውሳኔ የማክበር እና የማስከበር አቅም ግን አሁንም ድረስ ትልቅ አጠያቂ ጉዳይ ነው ብዬ አስባለሁ። ከዛ ውጭ ሁለተኛው ከመሄድ በፊት እዚህ አሁን ያነሳው ጉዳይ ላይ የተወሰነ ነገር ማለት ያለብን ይመስለኛል። ጉዳዩን በቅርበት እየተከታተል ነው። በተለይ አቶ ልደቱ አያሌው በተደጋጋሚ የዋስትና መብት ፍርድ ቤት እየሰጣቸው ፖሊስ አልለቅም የሚለው ጉዳይ በጣም በተለይ ለፍትህ ስርዓቱ አደጋ ስለሆነ ይህም በተመለከተ የኦሮሚያ ጠቅላይ አቃቤ ሕግም ሆነ የሚመለከታቸው የፍትህ አካላትን ለማግኘት ያደረግነው ጥረት በእውነቱ አልተሳካልንም፣ መልስ ሊሰጡ ይገባል የሚል እምነት አለን። እንግዲህ አንዱ የለውጡ አካልም ነገሮችን ግልጽ አድርጎ ማሳየት ነው። የፍትህ ስርዓቱ በእንደዚህ አይነት መልኩ መሄድ የለበትም። ህዝቦች የታገሉት ለነጻነት በተለይም ለፍትህ ነጻነት መሆኑን መታወቅ አለበትና መረጃ ከመስጠት አንስቶ የፍትህ አካላት በራቸውን ክፍት ማድረግ አለባቸው። በተደጋጋሚ ለኦሮሚያ ጠቅላይ አቃቤ ህግ፣ ለኦሮሚያ ፖሊስም እንደዚሁ ስልክ ደውለናል። ለቢሾፍቱ ለአዳማ ወረዳ ፖሊስም እንደዚሁ ብንደውልም ስልካቸውን አያነሱም። አንዳንዶቹ ምላሽ ሊሰጡንም ፈቃደኛ አይደሉም። ስለዚህ ይሄ ነገር ሊታሰብበት ይገባል የሚል እምነት ነው ያለና በዚህ አጋጣሚ ነንጥብ ለማንሳት ነው። ጴጥሮስ ቀጥል። አመሰግናለሁ መሳይ። እንግዲህ ልክ ነው፣ ይሄ ነገር በጣም ሴንሲቲቭ የሆነ ጉዳይ ነው። ጉዳዩም እየተነሳ ያለው ብዙ ሰዎች ከግለሰቦቹ ማንነት ወይም ደግሞ እነኚህን ሰዎች ከመደገፍ እና ካለመደገፍ ጋር ላይ ሲያያይዙት ይታያል። እንዲህ አይነት ነገር መቆም አለበት። በወንጀል የተጠረጠረው ግለሰብ ማንም ይሁን ማን፣ በፍትህ ስርዓት ውስጥ ግን የሚገባውን ትክክለኛ የፍትህ
አከሄድ ሊያገኝ ይገባል ነው ጥያቄው። ስለዚህ አሁንም ይሄን ጉዳይ ህግ አስፈጻሚው አካል መፈተሽ መቻል እንዳለበት ነው። ሌላኛው ለሰባት ሚሊዮን የኢትዮጵያ ህፃናት የፖሊዮ ዘመቻ ዛሬ ተጀምሯል። የፖሊዮ ክትባት መስጠት ዘመቻ ነው። እንግዲህ በጎረቤት አገሮች ላይ የፖሊዮ በሽታ መከሰቱ ከታየ ጀምሮ በኢትዮጵያ ውስጥ ክትባት የመስጠትና ቁጥጥር ውስጥ ለማድረግ ወይም ደግሞ ኢትዮጵያውያን ህፃናት እንዳይጠቁ ለማድረግ በድጋሚ ስራ እየተሰራ እንዳለ ነው እንግዲህ ከህብረተሰብ ጤና ኢንስቲትዩት የተገለጸው። በሐረሪ፣ በኦሮሚያ፣ በሶማሌ፣ በአፋርና በተለያዩ የሀገሪቷ ክፍሎች ውስጥ ነው ይህ ዘመቻ እየተካሄደ ያለው። በዚህም ላይ እንግዲህ ቤተሰቦች፣ ወላጆች ልጆቻቸውን በዚህ ክትባት እንዲያስከትቡ የህብረተሰብ ጤና ኢንስቲትዩት ጥሪ አቅርቧል። በመጨረሻ መሳይ፣ አንተ ወዳነሳኸው ወደ ወይዘሮ አዳነች አበቤ በማህበራዊ ድረገጻቸው ላይ ወዳስተላለፉት ዜና ነው የምመጣው። ለድምፃዊ ሀጫሉ ቤተሰቦች ተበታትነው በቤት ኪራይ መኖራቸውን እና በዚህም ደግሞ ተጋላጭነታቸውን በማየት የ40/60 በአስተዳደሩ የሚያስገነባቸው ከ40/60 ቤቶች መካከል የቤት ካርታ ሰጥቷቸዋል የሚል ዜና ነው የለቀቁት። እንግዲህ ለምን ተሰጣቸው? የድምፃዊ ቤተሰብ ለምን ተደገፉ? አይደለም መደገፍ ያለበትን ማንኛውም ግለሰብና አካል መንግስት ሊደግፍ ይችላል። ነገር ግን በራሳቸው በተለይ ክብርት ከንቲባዋ፣ ምክትል ከንቲባዋ ያስተላለፉት መልእክት ግን ብዙ ችግሮች በውስጡ ያዘለ ነው። መጀመሪያ ልክ አይደለም ብዬ የማስበው ምንድን ነው እየተናገሩ ያሉት የ40/60 ቤቶች ውስጥ ነው። ከተማ አስተዳደሩ እያስገነባ ካላቸው የ40/60 ቤቶች ውስጥ ነው ያሉት። እነኚህ ቤቶች ከተማ አስተዳደሩ በውክልና ነው እንጂ የሚያስገነባቸው፣ እነኚህን ቤቶች ህዝብ ነው እያዋጣ አብሮ እያስገነባ ያለው። ስለዚህ አዲስ አበባ ውስጥ የሚሾሙ ከንቲባዎች ልክ ከኪስ ቦርሳቸው ውስጥ ወይም ከግል ቦርሳቸው ውስጥ አውጥተው እንደሚሰጡት ስጦታ የ40/60ም ሆነ የ20/80 የኮንዶሚኒየም ቤቶች ሊታደሉ የሚገቡ አይደሉም። ይሄ እኔ በእኔ አመለካከት ስልጣንን አላግባብ መጠቀም ነው። እርማት የሚያስፈልገው ጉዳይ ነው። ከተማ አስተዳደሩ ቤተሰቡን መደገፍ ከፈለገ ከሌሎች ቤቶች ላይ ወይም ደግሞ በግል እንግዲህ የሚያሰራው ከተማ አስተዳደሩ ሌላ ቤት ካለው ሊሰጥ ይችላል። እነኚህ ቤቶች ግን ባለቤት አላቸው። ህዝብ ብር እያዋጣ እጣ እየጠበቀ ያላቸው ቤቶች ናቸው። ስለዚህ በየጊዜው በተለያዩ አጋጣሚዎች መንግስት ለራሳቸውም፣ በባለስልጣናትም፣ ለካድሬዎቻቸውም ደግሞ እንዲህ አይነት ጉዳዮችም ሲኖር እንግዲህ የህዝብን ድምፅ መከታ እያደረጉ እያነሱ ከኪስ ቦርሳቸው የሚሰጡት የሚያድሉት ግን መሆኑ እጅግ በጣም አሳዛኝ ጉዳይ ይመስለኛል። ሌላኛው ደግሞ በዚህ ጉዳይ ላይ የተነሳው ቅድም መሳይም አንተ አንስተከዋል፣ ፍትሐዊነትም ይጎለዋል። እንግዲህ በኢትዮጵያ ውስጥ የተሰዉ ብዙ ጀግኖች አሉ። ብዙዎች ለመከራከሪያም ለውድድርም የሚያቀርቡት ነገር አለ። በእርግጥ እኔ መወዳደር መፎካከር አለበት ብዬ ባላምንም የኢንጂነር ስመኘው ቤተሰቦችን ከመደገፍ አንጻር ብዙ ጊዜ ይነሳል። ነገር ግን አሁን ለእሳቸውም ቢሆን ለኢንጂነር ስመኘው ቤተሰቦችም ቢሆን ከ40/60 ወይም ከ20/80 ኮንዶሚኒየም ከሰጡ ህገ ወጥ ነው፣ አግባብ አይደለም። ከተማ አስተዳደሩ መርዳት ከፈለገ በሌላ መንገድ ይርዳ። የህዝብን ሀብት ህዝብ ከሚበላው ቀንሶ ከሚያዋጣው ገንዘብ ላይ ወስዶ ለሌሎች በእርዳታ መስጠት፣ ይሄ አግባብነት የሌለው ተቀባይነት የሌለው ጉዳይ ነው። ስለዚህ ሊታሰብበት ይገባል ባይ ነኝ። መሳይ አመሰግናለሁ። ጴጥሮስ፣ እንግዲህ ያው እዚህ ጉዳይ ላይ ድምፃዊ ሀጫሉ ሁንዴሳ መታሰቢያ የሚደረጉ የተለያዩ ነገሮችን በተመለከተ የሚሰጡ አስተያየቶችን ከማህበራዊ ሚዲያዎች ባሻገርን በተለያየ መልኩ የህብረተሰቡን ስሜት የልብ ትርታ ለመከታተል ሞክረናል። በእርግጥ ድምፃዊ ሀጫሉ ሁንዴሳ የተገደለበት ሁኔታ ድምፃዊው ለዓላማው ላሰበት ለታገለት የነፃነት ዓላማ የተሰዋ በመሆኑ ክብር የሚገባው ነው። መታሰቢያም እንደሚያስፈልገው ምንም ጥርጥር የለውም። ነገር ግን አንዳንድ ጊዜ ከፖለቲካ ግብ አንጻር በማየት በተለያየ መልኩ አሁን ደግሞ እንደምንሰማውም የተቋቋመው ኮሚቴ ለራሱ ጥቅምም ሲል በድምፃዊው ስም የሚሰበሰቡ በርካታ ሚሊዮን ገንዘቦች እንዳሉ፣ ከዚህ በተጨማሪ በመንግስት ደረጃ ደግሞ መታሰቢያ ፓርኮች፣ መንገዶች፣ ትምህርት ቤቶች እንደዚህ አይነቱ ነገሮች ምናልባትም ነገ ከነገ ወዲያ የሚፈጥሩት የተለየ የተዛባ ነገር ይኖራልና ነገሩ ተለጠጠ አለ መጥን ሄደ የሚሉ ይታሰብበት የሚል መልእክት አንድ ነገር ብለን መሳይ መሳይ ይቅርታ፣ እኔ የተለየ አቋም ነው ያለኝ። እኔ
ብዙ ሰዎች እንደሞቱ እናቃለን። አንዳንዶቹ ኢትዮጵያን ሲያገለግሉ፣ አንዳንዶቹ ደግሞ ህዋህትን ሲያገለግሉ የሞቱ ሰዎች እንዳሉ እናቃለን። አንዳንዶቹ ደግሞ የተገደሉ ሰዎች እናቃለን። በአጠቃላይ ሁሉም የሞቱ ሰዎች እኩል ትሪት ይደረጉ የሚለው ጥሩ ነገር ነው፣ እኔም እስማማለሁ። ነገር ግን ለእኔ እንደሚመስለኝ ለሀጫሉ የሚደረገውን ነገር እንደዚህ ትኩረት ሰጥተን ማብጠልጠሉ ተገቢ አይመስለኝም። በእኔ እምነት በሀጫሉ ግድያ ምክንያት አገሪቷ ውስጥ የፖለቲካ ክስተት ተፈጥሯል፣ ትርክት ተፈጥሯል፣ የተጎጂነት ስሜት ተፈጥሯል። ትክክል ሆነም አልሆነ የአገሪቷን የፖለቲካ ሁኔታ ለማረጋጋት በዛ ምክንያት በሀጫሉ ግድያ ምክንያት የኦሮሞ ናሽናሊዝም ሁለት ቦታ ተከፍሎ አንዱ እስር ቤት የሚገኝበት ሌላው ደግሞ መንግስትን ይዞ የሚመራበት ያለበት ሁኔታ ስለሆነ ያንን ኃይል ለማጠናከር የሚወሰዱ እርምጃዎች የፖለቲካ እርምጃዎች የጀስቲስ አይደለም የምናወራው፣ የፍርድ ቤት ጥያቄ አይደለም አድርጎ ነው ማየት። ስለዚህ ምናልባት በግል ቅድም ስለ ልደቱም የተነሳ እውነቱን ለመናገር አን ኦቨርኪል ነው። በየቀኑ ስለ ልደቱ የምናወራበት ምክንያት አይታየኝም። ልደቱ ኢዝ ዋን ኢንዲቪጁዋል። ኢትዮጵያ ውስጥ የህግ ስርዓቱ የፖሊስ ስርዓቱ ችግር አለው። ልደቱ ከወያኔ ጋር ሆኖ የኢትዮጵያን ህዝብ እንትን ሲል ነው በተደጋጋሚ ያ ትክክል እንዳልሆነ ገልጸናል። ስለዚህ ሪሊ አካሄዳችንን ከትልቁ ፒክቸር ብናየው እና ለሀጫሉ የሚደረገውን ባንስማማበትም ቸል ብለን ብናልፈው ደስ ይለኛል። አመሰግናለሁ እድል ስለሰጠኝ። እንግዲህ ይሄ ሀሳብ ያው እንደ የታችን ነው ያልኩትም ለዛ ነው። ለድምፃዊ ሀጫሉ ሁንዴሳ የሚደረገው ነገር እኔም አምንበታለሁ፣ መታሰቢያ መደረጉ ተገቢ ነው። ነገር ግን በሀጫሉ ሁንዴሳ ግድያ በኋላ በ167 ኢትዮጵያውያን ነው በተለያዩ የኦሮሚያ አካባቢዎች የተገደሉት። ለነሱ በተወሰነ ደረጃ መታሰቢያም ይገባቸዋል። ይህንንም ማሰብ የሚገባን ይመስለኛል። ሁሉም በኢትዮጵያዊ እኩል ናቸውና እንደዚህ አይነት በተለጠጠ መልኩ መታሰቢያ በየቦታ መደረጉ የፖለቲካ ግብ እንኳን ቢኖረውም በተወሰነ ደረጃ ሌሎችንም ማሰብ ይገባል የሚለውን እኔ በግል ያምናለሁ። የአቶ ግዛውን ሀሳብ ብቀበለውም የአቶ ልደቱን ተመሳሳይ ነው። በየለቱ የምናነሳው አቶ ልደቱን በተመለከተ አይደለም፣ የፍትህ ስርዓቱ ነው። የፍትህ ስርዓቱ አቶ ልደቱም ሊሆን ይችላል፣ ሌላም ሰው ሊሆን ይችላል። ነገር ግን በዚህ መልኩ ከአንድም ሶስት ጊዜ ዋስትና ፍርድ ቤት እየሰጠ አስፈጻሚ አካሉ ግን እየከለከለ በስር እንዲቆዩ ማድረጉ ከአቶ ልደቱ ባሻገር አጠቃላይ የፍትህ ስርዓቱ ምን ይመስላል የሚለውን ለማየት እንድንችል በሚል እንጂ በተለየ ሁኔታ አቶ ልደቱን ለማየት በሚል አይደለም። ምናልባት ወንድማገኝ የምትለው ነገር አለ? ከአቶ ልደቱ ልጀምር። የፍትህ ስርዓቱን በማሳየት በኩል መነገር አለበት። አንደኛ ግለሰብ እገሌ ስለሆነ አንተ ስለምትደግፈውና ስለምትቃወመው አይደለም። ዲው ፕሮሰስ ኦፍ ሎ የህጉ ስርዓት ህጉን ተከትሎ እየሄደ ነው ወይ? ህግ ተርጓሚውና ህግ አስፈጻሚው ተናበው እየሰሩ ነው ወይ? የራሳቸውን ነፃነት ጠብቀው ታች ያለው የምስራቅ ሸዋ ከፍተኛው ፍርድ ቤት ውሳኔ ሰጠ፣ በ100,000 ብር ዋስ እንዲለቀቅ። ፖሊስ ይግባኝ አለ፣ አቃቤ ህግ ይግባኝ አለ። በተዘዋዋሪ ጠቅላይ ፍርድ ቤት በኦሮሚያ ፍርድ ቤት ተዘዋዋሪ ችሎት የከፍተኛ ፍርድ ቤትን ውሳኔ አጠና። አቶ ልደቱ በ100,000 ብር ዋስ ይውጣል። የህግ የበላይነት ማለት ነው። ህግ ወስኗል። ፖሊስ ከዚህ በኋላ አያገባውም። የአደራ እቃ አይደለም። አቶ ልደቱ ስለሆነ አይደለም። ማንም ግለሰብ ላይ ጀዋርም ላይ ቢሆን ፍርድ ቤቱ ይህንን ትዕዛዝ ከሰጠ ህግ አስፈጻሚው ማክበር አለበት። የህግ የበላይነት ማለት ይሄ ነው። ዲው ፕሮሰስ ኦፍ ሎ የምንለው ነው። አለበለዚያ ፍትህ በፖለቲከኞች ጭንብል ውስጥ ወይም ካባ ውስጥ ከገባች ይሄ ነው አደጋው። ባለፉት 27 ዓመታት ስንቃወም የነበር ነው ይሄ ነው። የህወሓት ሰዎችን በህግ ቁጥጥር ስር ቢውሉ ህጉን ተከትሎ ለመሰራት ያለበት ሌላም ሰው ህግ የበቀል መሳሪያ አይደለም፣ ለማስተማሪያ ለመጣትም ጭምር ነው። የመንግስት ኃላፊነት ደግሞ በተለይ በመንግስት መዋቅር ውስጥ ያሉት ሶስቱ አካላት ህግ አውጪው፣ ህግ አስፈጻሚና ህግ ተርጓሚው ነፃነታቸውን ጠብቀው ሲሄዱ ቼክንድ ባላንስ ሲኖር ጥሩ ነው። ፍርድ ቤት የሰጠውን ውሳኔ ጠቅላይ ተዘዋዋሪ የኦሮሚያ ፍርድ ቤት የሰጠውን ውሳኔ አቃቢ ህግ ይግባኝ ማለት ካለበት ፖሊስ ለቆት ነው። ከዚህ በኋላ የት ነው? ሰበር እኮ ነው። ከዚህ በኋላ ይግባኝ የለም። ለዛ ነው አሁን የኢዴፓው ሊቀመንበር አቶ አዳነ እኛ ከዚህ በኋላ የፍትህ ስርዓቱን በተመለከተ የምንጻጻፈው አካል የለም፣ የፖለቲካ ሹመኞቹ ውሳኔ ስጡበት ነው ያለው።
እዚ ላይ ነው አደጋ ያለው። እዚ ላይ ነው እንደ ማህበረሰብ ለህግ የበላይነት ወይም ህግ የበላይነት ከተከበረ የምንል ዜጎች መጥፋት አለብን። እዚ ላይ ነው የፍርድ ቤት ትዕዛዝ መከበር አለበት፣ ህግ መስፈን መረጋገጥ አለበት ካልን የህግ የበላይነት ካልን ይሄ ነው። ሌላኛው ምንድነው አጫሉ ላይ ስልጣችሁት አስተያየት አለ። አርቲስት አጫሉ እንግዲህ ከተገደለ በኋላ የሆኑትን ነገር እናስታውሳለን። በኦሮሚያ ከ4.3 ቢሊዮን ብር በላይ ንብረት ወድሟል። ወደ 300 ንጹሃን ዜጎች ተጨፍጭፈዋል። አርቲስቱ የሚገባውን ክብር አግኝቷል። መንግስት ሰጥቶታል፣ ህዝብም ሰጥቶታል። ቤተሰቡም በሚሊዮን ደረጃ ባለቤቱም ወላጆቹም ገንዘብ ተዋንቶ 10 ሚሊዮን 5-5 መካፈላቸውን ከመገናኛ ብዙሃንም ሰምተናል። መታሰቢያዎች፣ ትምህርት ቤቶች፣ ብዙ ነገር ተደረገዋል። ግን አሁን የፖለቲካ ፉክክር በሚመስል መልኩ በተለይ ኦዴፓ የኦሮሚያ ብልጽግና ከኦሮሞ ጽንፈኞች የሚነሳበትን ለመቋቋም በሚል የሚሄደው አካሄድ በሌላውም የማህበረሰብ ክፍል ተቃውሞ እያስነሳ ነው። አጫሉ ስለሆነ አይደለም፣ ማህበረሰብ ጥያቄ ማንሳት ጀመረ። እንዲህ አይነት ፉክክር ወዴት ነው የሚወስደን? አጫሉ የገደሉ ሰዎች በህግ አግባብ ለፍርድ መቅረብ አለባቸው። እሱም በህይወት ዘመኑ ላከናወነው መልካም ስራዎች ስሙን ተክሏል። ሐውልቶች፣ መታሰቢያዎች፣ ፓርኮች፣ የቀረ ነገር የለም። ሁሉም ነገር ሆኗል። መንገዶች ተሰይመዋል። አሁንም በፉክክር ሌላም ነገር እናደርጋለን በሚል በተለይ ያኛው ኃይል የአጫሉን ግድያ ለፖለቲካ መሳሪያ ወይ ለመቀስቀሻ እየተጠቀመው ስለሆነ በሚል ፉክክር የሚሆኑ ከሆነ አደጋ አለው። ኢትዮጵያ ውስጥ ምናልባት ታዋቂ ሰዎችን ከህይወታቸው ካለፈ በኋላ ለማስታወስም ይሁን በሌላ መንገድ የሚደረጉ መታሰቢያዎች ካሉ ምናልባት ህግ በሚፈቅደው አካሄድ ቢኬር ጥሩ ነው። ስንት መታሰቢያ ነው አንድ ግለሰብ ሊደረግለት የሚገባው? ለምሳሌ አንዳንድ ግለሰቦች የሚያነሷቸው ሰዎች አሉ። ለነ ጀነራል ሰረቀ ምን ተደረገ? ለነ ዶክተር አምባቸው ምን ተደረገ? ለቤተሰቦቻቸው ጥያቄ ይነሳል። አርቲስት አጫሉ ጋር ምናልባት የፖለቲከኞቹ በዛ በኩል ያሉት ፖለቲከኞቹ እንዳይከፋቸው ወይም ለባባምን በሚል ነው ወይ? ይሄ ህሊናም ህግም ማህበረሰብም የሚዳኘው ነገር አለ። ዛሬ ምናልባት ስሜት ለማስታገስ የምናደርጋቸው ነገሮች በዘላቂነት የሚያመጡትንም አደጋ ታሳቢ ማድረግ ይገባል። ይህን ለማለት የምችለው ወደ ዋናው ርዕሰ ጉዳያችን እንሂድ። ምናልባት ይህንም ነገር አንድ ውይይቱን ያቀጣጠለውን በአማራ ክልል አንድ የአዝእርት እህል በምርምር የተገኘም በአጫሉ መሰየሙን ተከትሎ ውይይቱ መጦፉን ነው። እንግዲህ ይሄ የአጋጣሚ ጉዳይ ነው አጫሉ የተባለበት ይሄ የአዝእርት እህል የተሰጠ ማብራሪያ የለም። ነገር ግን ውይይቱ እንዲቀሰቀስና ነገሩ ያለመጠን ተለጠጠ የሚል በህብረተሰቡ ውስጥ ሞቅ ያለ ክርክር መደረጉን መነሻ አድርገን ነው ርዕሱን ያነሳ ነው። ለማንኛውም በሌላ ጊዜም ልንመለስበት እንችላለን። ወደ ዋናው ርዕሰ ጉዳያችን ንግባ። ትልቅ ርዕሰ ጉዳይ ነው። የህዝብ ተወካዮች የፌዴሬሽን ምክር ቤት በትግራይ አንጻር ለፌዴራል መንግስቱ ስልጣን ሰጥቷል። የድጎማ በጀት እንዲቀር ለትግራይ ክልል ውሳኔ አስተላልፏል። ሌሎች በርካታ ጉዳዮችን መነሳታቸውን ነው እኛም አነጋግረናቸዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ ጉዳዩን በተመለከተ ሰፋ ያለ ቃለ መጠይቅ ሰጥተውናል። እሱ ላይ እንወያያለን። ጴጥሮስ ከአንተ ልጀምር። እንዴት አገኘኸው? ውሳኔው ግልጽ ነው? አመሰግናለሁ መሳይ። እንግዲህ ወደዚህ ወደ ዋናው ርዕሳችን ስንገባ የፌዴሬሽን ምክር ቤት እንዲህ አይነት ውሳኔ ሊያሳልፍ እንደሚችል በከፊል የሚጠበቅ ነው። ምክንያቱም አስቀድሞም በትግራይ የሚካሄደው ምርጫ ህገ ወጥ ነው፣ ህጋዊነት የሌለው ስለሆነ እንዳልተደረገ ይቆጠራል ሲል በቀጣይ በሚኖሩት የመንግስት አሰራሮች ውስጥ በተለይ ደግሞ ፌዴሬሽን ምክር ቤትን የሚመለከቱት አሰራሮች ውስጥ ይሄ ውሳኔው ተጽዕኖ ይዞ እንደሚመጣ የሚጠበቅ ነው። አንደኛው ጉዳይ ምንድን ነው? ለክልሎች የሚደረገውን በጀት እና የበጀት ድጎማ ፕሮፖርሽኑን ወይም መጠኑን የሚያሰላው የፌዴሬሽን ምክር ቤት ነው በህገ መንግስቱ አንጻር። ስለዚህ የፌዴሬሽን ምክር ቤት ህገ ወጥ ነው ላለው እና ተቀባይነት የለውም እንዳልተደረገ ይቆጠራል ላለው የትግራይ ክልል አዲስ ላቋቋመው ምክር ቤትና የስልጣን አካላት የበጀት ድጎማንም ሆነ የበጀት ድልደላን ሊሰራ የሚችልበት አግባብ የለውም። ምክንያቱም በአንድ በኩል ህገ ወጥ ነው ተቀባይነት የለውም ካልክ፣ በሌላኛው በኩል ለዛ ህገ ወጥ ላልከው ድርጅት ወይም ቡድን ምንም አይነት የሆነ የባጀት ስሌት ውስጥ የምትገባበት አካሄድ የለም፣ ህጉም አይፈቅድም። ለዛ ነው። ስለዚህ ይሄኛው አንድ የሚጠበቅ ውሳኔ ነው። ሁለተኛው ምናልባት ያልተጠበቀ ውሳኔ ነው የሚባለው የትኛው ነው? ከምክር ቤት ከክልሉ ምክር ቤት አዲስ ከተቋቋመው የክልሉ ምክር ቤት እና
የክልሉ ከፍተኛ ባለስልጣናት ጋር ያለውን ግንኙነት እንዲያቋርጥ ነገር ግን ከታችኛው የመንግስት መዋቅሮች ውስጥ እንግዲህ ቢሮክራሲውን ጠብቆ ፌደራል መንግስት ግንኙነት እንዲያደርግና በቀጥታ ከነሱ ጋር ስራ እንዲሰራ የሚል ነው። ምናልባት የመጀመሪያው ግልጽ ነው፣ ምንም የሚያሻማ ሐሳብ የለውም። ይሄ ሁለተኛው ሐሳብ ግን እንዴት አድርጎ ይህንን ነገር በተግባር ላይ ሊውል ይችላል የሚለው ብዥታን የፈጠረ ይመስለኛል። በተለይ ደግሞ እንግዲህ በትግራይ ክልል ውስጥ አንድን ግለሰብ በወንጀል የተጠረጠረን ግለሰብ እንኳን በህግ ጥላ ስር ለማቅረብ እጅግ ፈታኝና አስቸጋሪ በሆነበት ሰዓት ውስጥ በትግራይ ክልል ውስጥ የገጠር ቀበሌዎችን ጨምሮ በሚገኙ ወረዳዎች ውስጥ የክልሉን መንግስት ይሁንታ ሳይኖረው ወይም የክልሉን መንግስት ወደ ጎን ዞር በማድረግ ከነኚህ የወረዳና የከተማ አስተዳደሮች ጋር ቀጥታ ግንኙነት ለመመስረት የፌደራል መንግስቱ እንዴት ይቻለዋል የሚል ጥያቄዎች ያስነሳሉ። ምናልባት ጊዜውን ላለመሻማት በሂደት በውይይታችን ላይ እኔም የማነሳቸው ነጥቦች ይኖሩኛል። መሳይ አመሰግናለሁ። እንግዲህ አቶ ግዛው በዚህ በተለይ በትግራይ ክልል ላይ መወሰድ ስላለበት እርምጃ ይሄ ጉዳይ ከመምጣቱ በፊትም ለበርካታ ወራት ሀሳቡን ወደፊት አምጥተህ ስትሟገት እንደነበረ አስታውሳለሁ። ምናልባት የጊዜ ጉዳይ የመዘግየት ካልሆነ በስተቀር ሲጠየቅ የነበረው የበጀት ክልከላ፣ የድጎማ በጀት ክልከላ መቅረቱን ነው እየሰማ ነው። ይህም በተመለከተ ማብራሪያ ጠይቀናቸዋል። አፈጻጸሙ እንዴት ሊሆን እንደሚችል አነጋግረናቸዋል አቶ አደም ፋራ። ምናልባት ለዚህ ውይይት የእሳቸውን ድምፅ ሊደርስልን ባለመቻሉ በትክክል ያሉትን ለማካፈል አልቻልንም። ጴጥሮስ እንዳለው እንዴት ሊፈጸም ይችላል? በተለይ እንደ ህወሓት ባለ አገዛዝ በአብዮታዊ ዲሞክራሲ የተጠመቀ ስርዓት ባለበት ክልል ውስጥ ታች ያለው ከላይ ትእዛዝ ካልተቀበለ በስተቀር መፈጸም በማይችልበት ሁኔታ አሁን የፌዴሬሽን ምክር ቤት ያስተላለፈውን ውሳኔ እንዴት ተፈጻሚ ማድረግ ይቻላል የሚለውን ጥያቄ አንስተን ነበር። ምናልባት ያሉትን በትክክል ካስቀመጥኩኝ ይህንን የበጀት ድጎማም ሆነ ወይም እነዚህ ቀበሌዎች፣ እነዚህ ከተማ አስተዳደሮች የሚያገኙትን መድረስ ያለበትን በጀት ላይ ህወሓት እንቅፋት የሚሆን ከሆነ፣ የክልሉ ምክር ቤት እንቅፋት የሚሆን ከሆነ ወደሚቀጥለው እርምጃ እንሸጋግራለን የሚል ነው የገለጹልን። ምናልባት ይሄ ምን ማለት ነው የሚለውንም ከህግ ባለሙያዎች ከተለያዩ አካላት ጋርም ማብራሪያ የሚያስፈልገው ይመስለኛል። የትግራይ ክልልን የሚመራው በአሁኑ ሰዓት በህገወጥ መልኩ የሚመራው የህወሓት አስተዳደር ፌዴራል መንግስቱ ለሌሎች ታች ላሉት አስተዳደሮች የሚሰጠውን ድጎማ በጀት አጠቃላይ ግንኙነት የሚያውክና የሚያደናቅፍ ከሆነ ፌዴራል መንግስቱ በህገ መንግስቱ መሰረት ቀጥሎ የሚመጡትን እርምጃዎች ይወስዳል ነው ያሉት። እስቲ አቶ ግዛው እንዴት ተረዳው የፌዴሬሽን ምክር ቤት ውሳኔን? ቢዘገይም ጅምሩ ጥሩ ነው። ሰው ከማመስገን መጀመር እፈልጋለሁ። ነገር ግን ብዙ ክፍተቶች አሉት። አንደኛ ነገር በመንግስት ደረጃ ውሳኔዎች ከመወሰዳቸው በፊት ሊወሰዱ የሚቻሉ ውሳኔዎች እና እነዛ ውሳኔያቸውን ተግባራዊ የሚደረጉባቸው ፕሮሲጀሮች፣ አሰራሮች ክሊርሊ ዲፋይን ተደርገው ነው ለዲሲዥን መቅረብ ያለባቸው። ለበጀት አንሰጥም፣ ለክልሉ ምክር ቤት እና ለክልሉ ስራ አስፈጻሚ በጀት አንሰጥም፣ ለወረዳ፣ ለቀበሌ፣ ለከተማ እንሰጣለን ከተባለ አንዱ አማራጭ ከሆነ በጥሩ አሰራር በጥሩ መስሪያ ቤቶች ውስጥ የሚደረገው እነዚህ ውሳኔዎችን ተግባራዊ ለማድረግ ምን መደረግ አለበት የሚለው ከውሳኔ በኋላ ሳይሆን ከውሳኔ በፊት ተደርጎ ኢሚዲየትሊ መወሰድ ነበረበት እና አይ ቲንክ ጴጥሮስ ያነሳቸው ብዙ ተግባራዊ እንዴት ይሆናል የሚለው ብዙ የሚያስነሳቸው እና ከኢትዮጵያ ኢንፍራስትራክቸር አንጻርም ከእያንዳንዱ ወረዳ ጋር በባንክ ገንዘብ ማስተላለፍ የመሳሰሉ በጣም ከባድ ነው። ነገር ግን ውሳኔው ከፖለቲካ አንጻር ጥሩ ነው ቢባልም በእኔ ግምት የፌዴራል መንግስቱ መሄድ የሚገባውን ያህል ይሄዷል ብዬ አላምንም። በእኔ ግምት የፌዴራል መንግስቱ አራት አላማዎችን ይዞ ነው መሄድ ያለበት። አንዱ ምንድን ነው? የበጀት እና የፋይናንስ የኢኮኖሚ ጫናዎችን ማድረግ የሚያስፈልገው ህወሓትን እና የክልሉን መንግስት ለማዳከም ነው። ይህ እስከሆነ ድረስ ለክልሉ ያሉት የፋይናንሻል ኢንፍራስትራክቸሮች የሚተላለፉባቸው መንገዶች፣ የባንክ የመሳሰሉ ቁጥሮች ኢሚዲየትሊ መቆማቸውን መበሰር አለበት።
ሁለተኛው ምንድነው ኢንፍራስትራክቸር የክልሉ መንግስት ፕሮፓጋንዳውን የሚያስተጋባበት ከዓለም መንግስታት ከሌሎች ኢንተርናሽናል ድርጅቶች ጋር የሚደረስበት ሶስቱ ሚዲያዎቹ ከመቀሌ የሚተላለፉት ሶስት ነው አራት ሚዲያዎቹ የሚተላለፉበት ኢንፍራስትራክቸር ከፌደራል መንግስቱ የሚሄድ ነው ምን ማለት ነው ኢንተርኔት የመሳሰሉ ስልክ የመሳሰሉ ነገሮች ለነዚህ ህገወጥ ድርጅቶች ኢሚዲየትሊ መቆም አለባቸው ባይቆሙ እንኳን እንደሚቀሙ ለፖለቲካ እንደምታው ሲባል በግልጽ መነገር ያለበት በምንም አይነት የፌደራል መንግስቱ ገንዘብ አልሰጥም ካለ ጦርነት ያወጁ የትግራይ ማስ ሚዲያ የመሳሰሉ ድምጽ ወያኔ የመሳሰሉ ሬዲዮኑንም የመሳሰሉትን ፌደራል መንግስቱ ኢንፍራስትራክቸሩን እንዳይጣቀም ማድረግ አለበት ኢንተርኔቱን ማቋረጥ አለበት ለህዝቡ አላልኩም ግልጽ ለመሆን ፈልጋለሁ ለክልሉ ቅድም ላነሳናቸው ለክልሉ ስራ አስፈጻሚ ለክልሉ ምክር ቤት ለክልሉ ስራ አስፈጻሚ ለሚመራቸው የሚዲያ ኦርጋናይዜሽንስ ለክልሉ የምርጫ ቦርድ ለመሳሰሉት በሙሉ ኢንፍራስትራክቸር ማቆም አለበት ሶስተኛ ለዲፕሎማቲክ ወያኔ በጣም relatively successful የሆነበት አቅጣጫ ቢኖር ለኢንተርናሽናል ላሉ ዲፕሎማቲክ ኦርጋንስ ወይንም አካሎች ለአገራት ጋር ልውውጥ ያደረገ ነው ስለዚህ የኢትዮጵያ መንግስት በቀጥታ ካሁን ጀምሮ ለኢንተርናሽናል ላሉ ኤምባሲዎቹና በውጭ ጉዳይ ሚኒስቴር በኩል ለተለያዩ አገሮችና ኤምባሲዎች ካሁን በኋላ ከትግራይ ክልላዊ መንግስት ጋር የሚደረግ ግንኙነት የኢትዮጵያን የውስጥ ጉዳይ የሚነካና ፐርሰናል ግራታ ናችሁ ብሎ ማስጠንቀቂያ በግልጽ ነው ማወራ ያለው ነገር መሰጠት አለበት የመጨረሻው ምንድነው ግለሰቦችን አመራር ብቻ ሳይሆን አመራሮቹን የሚደግፉ ግለሰቦችን ዲኢንሴንቲቫይዝ መደረግ አለበት ማለት ከተግባራቸው እንዲቀጠቡ የቅጣት ነገር ማድረግ አለበት this includes financially bank accountታቸውን freeze ማድረግ ሊሆን ይችላል ደሞዝ ካላቸው ደሞዛቸው መከልከል ንግድ ድርጅቶች ካላቸው የንግድ ድርጅቶችን ፈቃድ መቀማት ሊሆን ይችላል የባንክ አካውንታቸው ከንግድ ድርጅት ጋር ያለውን severe ማድረግ መበጠስ ሊሆን ይችላል ስለዚህ ይሄ ነገር ሲመጣ ለኔ እንደሚመስለኝ decisionው ብቻ ሳይሆን decisionው በተለያዩ የዓለም አቀፍ የአገር አቀፍ ተቋማት ውስጥ የሚተገበርበት መንገድ በግልጽ ተቀምጦ ፖለቲካ እንድምታው የወያኔን ሰዎች የሚያነቃንቅና ራሳቸው ኑሯቸውን አፌክት የሚያረጋቸው መሆን አለበት። ወንድማገኝ እንግዲህ የፌደሬሽን ምክር ቤት ውሳኔ ድፍን ብሎ የቀረበ ነው እንዳነጋገርናቸውም ከሆነ አፈጉባኤውን ዝርዝር ሁኔታውን በተመለከተ የሚኒስትሮች ምክር ቤት አፈጻጸሙን እና ዝርዝር ሁኔታውን በቅርቡ ያሳውቃል ወይም ደግሞ ይገልጻል ብለዋል እንግዲህ ዝርዝር ሁኔታው ምንድነው በጀት ጎማ ይቀራል ሲባል ግንኙነት ይቋረጣል ሲባል ምን ነገሮችን ያካትታል የሚለው የፌደራል መንግስቱ ይሄንን ትዛዝ ተቀብሎ በዝርዝር የሚያከናውናቸው እንደሆነ ነው አሁን አቶ ግዛው የዘረዘራቸው ነገሮች ምናልባት ተካተው ሊሆኑ እንደሚችሉ እንገምታለን በተለይም ለክልሉ ልዩ ኃይል ለክልሉ ፖሊስ ለካቢኔ አባላት ለነዚህ የሚከፈል ደሞዝን ጨምሮ ለሰራዊቱ በተለይ በክልሉ መንግስት በቀጥታ ለሚታዘዙት ሰራዊት አካላት የሚከፈል በጀት አጠቃላይ ሁኔታው የሚቋረጥ እንደሆነ ነው መገመት የሚቻለው ባለሙያዎችን ማነጋግረን እንደዛ አይነት እንደምታ እንዳለው ነው የገለጹልና ይሄ በራሱ ምን አይነት መልእክት ለህዋቶች ያስተላልፋል እንግዲህ በትላንትናው ለት ለትግረኛ እንግሊዘኛ ፕሮግራም አስተያየት የሰጡት አቶ ጌታቸው ረዳ አንዲት ነገር ቢጎልብን ጦርነት እንደማወጅን ቆጥሯልን ብለው ነው የገለጹትና እስቲ አጠቃላይ ውሳኔውንና ዝርዝር ሁኔታው ምን ሊሆን እንደሚችል ወንድማገኝ ላንተ ድሉልስ አመሰግናለሁ መሳይ እንግዲህ የዚህች ሀገር ፈተናዎች በተለይ ከለውጡ በኋላ በዋናነት ህዋትና ጽንፈኛ የፖለቲካ ኃይሎች ወይም ቡድኖች ናቸው ይሄ እንግዲህ በዋናነት ሰው ሰራሽ ነው ሌላው ደግሞ የተፈጥሮ አደጋ ነው ከኮሮና ቫይረስ ጀምሮ ያንበጣ መንጋ የጎርፍ አደጋ እነዚህን መቋቋም ብቻ ሳይሆን መከላከል በሚያስችሉ መልኩ የተደራጀ የፖለቲካ ኃይል ወይም የመንግስት መዋቅር አስፈላጊ ነው በዚህ መንግስት መዋቅር ውስጥ በተለይ ደግሞ ፖለቲካውን በማበላሸት ማህበረሰብን ወይም አገርን ወደ ቀውስ የሚወስዱ አዘማሚያዎች ማየት ይችላል ከነዛ መካከል በዋነኝነት ህዝባዊ ወያኔ ሓርነት ትግራይ ይጠቀሳል የፌደሬሽን ምክር ቤት ደግሞ በኤፌድሪ ህገ መንግስት አንቀጽ 61 62 በተሰጠው ስልጣንና ኃላፊነት ተግባር መሰረት ህገ መንግስቱን አደጋ ላይ የሚጥል ነገር ሲኖር የፌደራል መንግስቱ ጣልቃ የሚገባበት ሁኔታ እንዳለ
በ62 ንዑስ ቁጥር 9 ላይ ተጠቅሷል። ዋት ምርጫ ከመድረጉ በፊት በደብዳቤ አሳውቋል። ዋት ምርጫውን አገባቹም ብሎ ነሐሴ 4 አደረገ። የፌደሬሽን ምክር ቤት ደግሞ ነሐሴ 30 ቁርጥ ያለ አቋም አወጣ። በትግራይ ተደረገው ምርጫ እንዳልተደረገ እንዳልተፈጸመ እንደማይጸናም ገለጸ። ይሄንን ያውቃል ህዝባዊ ያናረነ ትግራይ። ስለዚህ ለትግራይ ህዝብ የሚለው ነገር አለ። በቃ ተከበናል። የፌደራል መንግስቱ ትግራይን ሆን ብሎ ለየካቢኔ አባላውን ያገለለ ምናምን የሚል ነገር በብዛት ህዋት ከጦርነት ውጪ ትግራይ ውስጥ መቆየት እንደማይችል ስለሚያቀው ጠብ በመጫር በመተንኮስ በተለያየ መንገድ ህዝቡን በፍርሃትና በስጋት ውስጥ እንዲቆይ ያደርገዋል። ስለዚህ እነሱ እንደሚናገሩት ፕሮፖጋንዳ 2.7 ሚሊዮን ህዝብ በፍቃዱ ምርጫ አድርጓል። ምርጫውንም 99.8 ህዝባዊ ያናርነት አሸንፏል። ምክር ቤትም አቋቁመናል። ስለዚህ ይህ ህገ መንግስታዊ ምርጫ አድርጎ የትግራይ ክልላዊ መንግስት ምክር ቤትን መስርቷል። የፌደሬሽን ምክር ቤት ልክ ነሐሴ 30 እንዳደረገው አሁንም ኃላፊነት የሚሰማው ውሳኔ ነው። አፈጻጸም ላይ ሲመጣ ግን እኔ አሁን ምናልባት ፕላንትና የፌደሬሽን ምክር ቤት ያሳለፈው ውሳኔ ሳይው የትግራይ ክልላዊ መንግስት የካቢኔ አባላት እና ከህግ አስፈጻሚው ጋር ምንም አይነት ግንኙነት ቀጥተኛ ግንኙነት አይኖረንም ነው። ይሄ ማለት እንግዲህ ምናልባት የምክር ቤቱ አባላት የክልሉ መስተዳደርንም ይጨምራል። እንደገና ደግሞ የትግራይ ልዩ ኃይልንም ያካተተ ይመስለኛል፣ ሚሊሻውንም። ለምን ህግ አስፈጻሚው ከተባለ በመደበኛ ደረጃ ካየነው መደበኛው ፖሊስ ነው ወይስ ልዩ ኃይሉ ነው? ዝርዝሩ ይቅርታ፣ የሚነሱ ብዙ ጉዳዮች አሉ። ይሄ ምናልባት የፌደሬሽን ምክር ቤት ያሳለፈው ውሳኔ በቀበሌ በከተማ በወረዳ ባለ መዋቅር ጋር ግንኙነት እናደርጋለን። የቀበሌ መዋቅር፣ የወረዳ መዋቅር፣ የከተማ መስተዳድርን የሚቆጣጠረው ማነው ነው? የህዝባዊ ወያኔ ሀርነት አባላት ናቸው። የፌደሬሽን ምክር ቤት የሚለው አፈጻጸሙ ላይ አሁን ችግር የሚኖረው የትግራይን ህዝብ በማክበር የትግራይን ህዝብ ችግር ላይ እንዳይወድቅ በጤና፣ በትምህርት፣ በመንገድ፣ በውሃ፣ በሌሎች አገልግሎት የፌደራል መንግስቱ የሚሰጠውን አገልግሎት ላለማቋረጥ ከነዚህ ኃይሎች ጋር ግንኙነት እንመሰረታለን። እነዚህ ኃይሎች ለምሳሌ የሚባሉት የወረዳ አስተዳደር፣ የቀበሌ አስተዳደር፣ የከተማ አስተዳደር ለማን ነው ተጠሪነታቸው? ለትግራይ ክልላዊ መንግስት ነው። የትግራይ ክልላዊ መንግስት ከኔ ውጪ ቀጥታ ከፌደራሉ መንግስት ጋር ግንኙነት ማድረግ አትችሉም ቢላቸው ይላቸዋልም። ምንድነው የፌደሬሽን ምክር ቤት ወይም የፌደራል መንግስቱ ሊያደርግ የሚችለው? ለዛ ነው አሁን መሳይ ያልከው ነገር አፈጻጸም ላይ ወደ መሬት ሲወርድ ግራ ያጋባል። እንዴት ነው ደግሞ ተግባራዊ የሚሆነው የሚል ጥያቄ ይነሳል። ለዛ ነው ይሄ እንዲህ አይነት ነገር መውጫው በጣም አስቸጋሪ ቢሆንም እንደተባለው የባጀት ድጎማውን በማቆም ህወሓት በተለይ በዋናነት የሚጠቀማቸውን ኃይሎች ማሽመድመድ ይመስለኛል። እነ ኤፈርትን በህወሓት በህዝባዊ ወያነ ሓርነት መዋቅር ውስጥ ያሉ የንግድ ተቋማትን መዝጋት ወይም ህዝብ ቁጥጥር የሚያደርግባቸው እንዲሆኑ የማድረግ የመንግስት ባለስልጣናት ከጉዞ ጀምሮ ከደሞዝ ጀምሮ ሌሎችን ማገድ ነው። ግን አሁንም ባጀቱ ምናልባት በቀበሌ በወረዳ ደረጃ ቀጥታ ግንኙነት የሚያደርጉ ከሆነ የክልል ምክር ቤት አባላት ወይም የህዝባዊ ወያነ ሓርነት ስራ አስፈጻሚ የሚቆጣጠራቸው የሚያዛቸው አካል ነው። እነዛ እንዴት ይለያል የሚለው ብዙ ሰዎች ይብራራልን የሚሉ የህግ ባለሙያዎችም ገጥመውኛል። እና ለዛ ነው ትንሽ ወደ መሬት ሲወርድ አስቸጋሪ ይሆናል። አፈጻጸሙ ላይ ግልጽ ማብራሪያ አላስቀመጡ። ምናልባት የሚኒስትሮች ምክር ቤት ተወያይቶ ዝርዝር መመሪያዎችን ያወጣል ብለዋል። እንግዲህ የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ጉዳዩን ይከታተላል ነው ያሉት። ወደፊት ምናልባት አፈጻጸሙን በተመለከተ የሚኒስትሮች ምክር ቤትም አሁን እንደተባለ በፌዴሬሽን ምክር ቤት የህገ መንግስት ትርጉምና የማንነት ጉዳዮች የሚለው ነገር ካለ እንሰማዋለን። ግን መሳይ መሬት ላይ ሲወርድ እንዴት ነው አፈጻጸሙ የሚለው ግን ጥያቄ የብዙዎችም ጥያቄ እሱ ነው። ያነጋገርናቸው የህግ ባለሙያ የፌዴራሊዝም ባለሙያ ዶክተር ታዬ ብርሃኑም የገለጹልን አፈጻጸሙ በጣም አስቸጋሪ ሊሆን ይችላል። ለዚህ የአፈጻጸም የሚሆን የተለያዩ
ነገሮችን ወደፊት የምናይ ከሆነ አንድ ላይ እንዴት እንደሚፈጸም እንከታተለዋለን ነው። ነገር ግን አሁን ላይ ሆነን ይሄ ነገር እንዴት ይፈጸማል የሚለው ትንሽ አስቸጋሪ ነው ሲሉ ነው የገለጹት። መነጠል የሚቻል አይደለም ከታች ድረስ በዋት አብዮታዊ ዲሞክራሲ 5-1 ጥርነፋ እንግዲህ አሁን እንደምንሰማው ከሆነ በ5-1 ብቻ አይደለም ከዛም በታች ባለ መዋቅር ህዋት የትግራይን ህዝብ አፍኖ እንዲያዘ ይነገራልና በዚህ አይነት አፋኝ ክልላዊ መንግስት ውስጥ ይሄንን እንዴት ተግባራዊ ማድረግ ይቻላል የሚል ነው። አቶ አደንፋራ እንዳሉት ለዚህ መሰናክል የሚሆን ከሆነ የህዋት መንግስት የህዋት ክልላዊ መንግስት ቀጣዩ እርምጃ ይወሰዳል ነው። ቀጣዩ እርምጃ አሳቸው ባለፈው እንደገለጹትም በትግራይ ፌደራል መንግስቱ ተጠሪ የሆነ ክልላዊ መንግስት ማዋቀር ከዚህም ባሻገር የፌደራል ፖሊስንና መከላከያ ሰራዊቱን ወደ ስፍራው በማሰማራት ህግና ስርዓት እንዲከበር ማድረግ ሊሆን ይችላል። እንግዲህ ሁሉ ነገር አማራጮቹ በጠረጴዛ ላይ ይገኛሉ ሲሉ ነው የገለጹት። ጴጥሮስ ወደ አንተ ልምጣ። አፈጻጸሙ ከባድ እንደሆነ ከወዲሁ ብዙዎች እየገለጹ ነው። ነገር ግን ጅምሩ ጥሩ ነው። ህወሓት ቀደም ሲል የተገለጹት በተለይም ደግሞ በክልል መንግስት ደረጃ ሊያገኛቸው የሚችላቸውን በጀቶች፣ ግንኙነቶች፣ መድረኮች በአጠቃላይ የሚዘጋ ከመሆኑ ጋር ተያይዞ ሊዳከም ይችላል። በውስጡም ከወዲሁ እየታዩ ያሉ የመሰንጠቅና ሌሎች ነገሮችንም በቀጣይ የምናይ ይሆናል ይሄ እርምጃ ከተወሰደ በኋላ የሚሉ ወገኖችም አሉ። አፈጻጸሙን አይተን እንግዲህ ወደፊት ምን ልናይ እንችላለን? ህወሓትስ ምን አይነት እርምጃ ይወስዳል? ከወዲሁ የጦርነት የሚመስሉ ነገሮችን ከአንዳንድ ባለስልጣናቱ እየሰማን ያለ ነው። እንግዲህ መሳይ እዚህ ጋር ብዙ ነገሮችን በጥንቃቄ ማየት ይጠበቅብናል። ህወሓት ከፌዴራል መንግስት ገንዘብ ስላጣ በአንድ ጊዜ ይዳከማል ብሎ መጠበቅም ብዙ የዋህነት ይመስለኛል። መዳከሙ እንደማይቀር ምንም ጥያቄ የለውም፣ የማይቀር ነገር ነው። ግን ኢሚዲየትሊ ግን ይሆናል ብሎ መጠበቅ ምናልባት ብዙ የዋህነት ማብዛት ይመስለኛል። ምክንያቱም በቀጠናው ላይ ካለው የውጭ ሀገራት ወይም ደግሞ የሌሎች ሀገራት ከፍተኛ የፖለቲካ ፍላጎት አንጻር የትግራይ ክልል በዚህ አይነት ደረጃ ላይ ከፌዴራል መንግስቱን ተገዳድሮ ሲቆም ለትግራይ ክልል ወግኖ በገንዘብም በጦር መሳሪያም በተለያየ መንገድም ለመርዳት ፈቃደኛ የሚሆን አካል ይጠፋል፣ በተለይ ደግሞ በገንዘብ ለመርዳት ፈቃደኛ የሚሆን አካል ይጠፋል ብሎ መገመት የሚከብድ ይመስለኛል። በተለይ ግብፅ እንግዲህ በዚህ በአባይ ግድብ ፖለቲካ የተያያዘ ምን አይነት ውጣ ውረድ ውስጥ እንዳለን ሁላችንም እናውቃለን። በቀጥታ የፌዴራል መንግስቱን እስከረበሸና የተለያዩ ነገሮችን ማስተጓጉል እስከፈጠረላቸው ድረስ በፋይናንስ በቀጥ አድርገው ሊያቆሙት ወይም ለተወሰነ ጊዜ ደረጃ ሊደግፉት የሚችሉበት አካሄድ ሊኖር ይችላል። ከዛ ይልቅ ግን አሁን የፌዴሬሽን ምክር ቤት የወሰነው ውሳኔ መሰረታዊ መታየት ያለባቸው ጉዳዮች አሉ። የትግራይ ክልላዊ መንግስት ህገ መንግስቱን ጥሷል በሚል ለተወሰነው ውሳኔ ራሱ ህገ መንግስቱን ያከብራል ወይ? የፌዴራል መንግስትንና የክልል መንግስትን የስልጣን ገደብ የጠበቀና የተከተለ ነው ወይ የሚለውን ብንፈትሸው ጥሩ ይመስለኛል። በመጀመሪያ ደረጃ ፌዴራል መንግስቱ በአንቀጽ 51 ንዑስ አንቀጽ ቁጥር 1 ላይ እንደተቀመጠው ህገ መንግስቱን መጠበቅና መከላከል ሙሉ ስልጣን ተሰጥቶታል። ስለዚህ የህወሓት ቡድን ህገ መንግስቱን ሲጥስ ህገ መንግስቱን የጣሱትን አካላት በህግ ጥላ ስር የማዋል ሙሉ ስልጣን እንዳለው ምንም ጥርጥር የለውም። ነገር ግን ከዚህ ስልጣን ባለፈ ነገር ግን በክልሉ መንግስት የግል ስራች ውስጥ ግን ጣልቃ ገብቶ አሁን ቅድም ወንድማገኝም አቶ ግዛውም እንዳነሱት ጣልቃ ገብቶ ግን ከወረዳና ከከተማ አስተዳደሮች ጋር ከሌሎች አካላት ጋር ግንኙነት መፍጠር ይችላል ወይ የሚለውን መመዘን ያለብን ይመስለኛል። በመጀመሪያ ደረጃ የፌዴሬሽን ምክር ቤት የፌዴራል መንግስቱ ህጋዊ ግንኙነት ማድረግ የለበትም ወይም ያቋርጣል ሲል ምን ማለቱ ነው? ይሄ ማለት በትግራይ ክልል ውስጥ የፌዴራል መንግስት ገብቶ ግብር ከህዝብ ይሰበስባል ማለት ነው? ምክንያቱም በህገ መንግስቱ አንቀጽ 52 መሰረት ግብር መሰብሰብ በሙሉ ስልጣንነት የተሰጠው ለክልሉ መንግስት ነው። ስለዚህ ከክልሉ የሚሰበሰበውን ግብር ማን ነው የሚሰበስበው? የክልሉ መንግስት ከሰበሰበ አሁንም የገቢ ምንጭ ማግኘቱ ነው። ሁለተኛ በክልል ውስጥ ያለውን የኢኮኖሚ ማህበራዊና የልማት ፖሊሲና ስትራቴጂ እቅድ የሚያወጣው የክልሉ ምክር ቤት ነው፣ እንዲሁም የክልሉ መንግስት ነው። የሚያስፈጽመውም ራሱ የክልሉ መንግስት ነው። ስለዚህ የክልሉን የኢኮኖሚና የተለያዩ የልማት ማህበራዊ ፖሊሲዎች ካወጣና የሚያስፈጽም ከሆነ የሚያስፈጽመው ደግሞ አሁን ፌዴራሉ ግንኙነት አብሬያቸው አደርጋለሁ የሚላቸው የወረዳና የከተማ አስተዳደሮች አካላት ናቸው። ስለዚህ እነኚህ አስተዳደሮች
የህዋትን ወይም የህዋት ምክር ቤት ህገወጥ የተባለው ምክር ቤት የሚያወጣውን ፖሊሲና እቅድ ለማስፈጸም ከፌደራል መንግስቱ በቀጥታ ግንኙነት ያደርጋሉ ማለት ነው? ይሄ ማለት ነው የፌደራሉ መንግስት የክልሉ መንግስት ስራ ሄዶ ያግዟል ይሰራለታል ማለት ነው? ይሄ ምን ያህል ህዋትን ጠምዝዞ ወደ ህጋዊ ስርዓት ያመጣዋል የሚለው መፈተሽ ያለበት ይመስለኛል። በተለይም የዚህ የፌደሬሽን ምክር ቤት ውሳኔ በህገ መንግስቱ አንቀጽ 52 ላይ ሰላይ ረላይ የተቀመጡትን መሰረታዊ የሆኑ የክልሉን መብቶች የሚጋፋ ነው። የሚጋፋ ብቻ ሳይሆን ለፌደራሉ በህገ መንግስቱ ያልተሰጠው መብት ነው። ስለዚህ ህገወጥነትን ለመከላከል ሌላ ህገወጥ አካሄድን መምከር ከፌደሬሽን ምክር ቤት እንዴት ይታያል የሚል እኔ ራሴ መልሼ ለነሱ ጥያቄ ማቅረብ ነው የምወደው። ነገር ግን መሳይ እንደተባለው ህወሓት ባንድም ሆነ በሌላ መንገድ ወደ ህጋዊ ስርዓቱ መምጣት መቻል አለበት። ያን ለማድረግ ግን ይሄኛው እኔ ጥሩ ጅምር ነው ግን ትክክለኛው መንገድ ነው ብዬ አላስብም። ህገ መንግስቱን ለመከላከል እነኚህን ሰዎች በህግ ጥላ ስር ለማዋል ሌሎችም እንቅስቃሴዎች ያስፈልጋሉ ባይ ነኝ። ምናልባት ሁን ጴጥሮስ አሁን ያነሳቸው ህገ መንግስቱን የጠቀሰው አንቀጽ እንግዲህ እኚህ የከተማ አስተዳደር የቀበሌ አስተዳደር ምርጫ አልተካሄደም። ምርጫ የተካሄደው የክልል ምክር ቤት ምርጫ ነው። በክልል ምክር ቤት ወንበር ለመያዝ የተካሄደ ነው። ስለዚህ እነዛ ህጋዊ ናቸው። ስለዚህ ህጋዊነታቸው ይቀጥላል። ህጋዊ ያልሆኑ አካላት እነዚህን አካላት መምራትም ማዘዝም አይችሉም የሚል ግንዛቤ ወይም ትርጓሜ ተሰጥቶት ሊሆን ይችላል ብሎ መውሰድ የሚቻል ይመስለኛል። አቶ ግዛው ወደ አንተ ልምጣና እንግዲህ ህወሓት ምን ሊያደርግ ይችላል ነው? ምን አማራጭ አለ ከዚህ በኋላ? እንግዲህ የትግራይ ህዝብ በዚህ በኩል አለ የኢትዮጵያዊ የሆነ ለኢትዮጵያ ትልቅ ዋጋ የከፈለ የኢትዮጵያ መሰረት የሆነ የትግራይ ህዝብ አለ። ይህ ህዝብ በህወሓት እንግዲህ በሰብአዊ ጋሻነት እየተጠቀመው ይገኛል። የትግራይን ህዝብ ጨምድዶ የያዘ ድርጅት ነው ህወሓት። የትግራይን ህዝብ ነጥሎ ህወሓትን ብቻ ማዳከም የሚቻልበት እንደው ተአምር ካለ ያንንም መሞከር ያለባቸው ይመስለኛል። አሁን ባለው ሁኔታ በጣም የተያያዘ ነገር ነው። ህወሓትን ህገወጥ አድርጎ የመጉዳትና ሌሎች እርምጃዎችን የመውሰድ ነገር በአንድም ይሁን በሌላ የትግራይን ህዝብ ሊጎዳ የሚችል ይመስለኛል። እና በጣም ጥንቃቄ ባለው አካሄድ እርምጃዎች እየተወሰዱ እንዳለ ነው የሚናገሩት የፌዴሬሽን ምክር ቤት ባለስልጣናት። እና እንዴት ህወሓት ምን ሊያደርግ ይችላል ከዚህ በኋላ? የፌዴራል መንግስቱ ምን አማራጮች አሉት? ወደፊቱን ማየት ከቻለም ማለት ነው። ጥሩ። በመጀመሪያ አንድ ነገር መጀመሪያ ስናገር ግልጽ ላደርገው የፈለግኩት ልበል፣ በእኔ ግምት አሁን በህወሓትና በኢትዮጵያ መንግስት ወይም በትግራይ ክልልና በኢትዮጵያ መንግስት ባለው አማራጭ ለኢትዮጵያ ትልቁ አላስፈላጊ ነገር ጦርነት ነው። ህወሓት ነው ጦርነት የሚፈልገው። ክልሉ የሚያደርጋቸውን ህገ መንገዶች ለማስጠበቅ ቀላሉና በቀጣይነት ለኢትዮጵያ የሚጠቅመው ህወሓትን ከጦርነት መለስ ባሉ የፖለቲካ የኢኮኖሚ ሁኔታዎች ህወሓትን መደምሰስ ነው። ሁለተኛ፣ ጴጥሮስ ያለው ትክክል አይደለም። ጴጥሮስ የሚለው ፌደራል መንግስቱ ህጋዊነትን ይጥሳል የሚለው አንደኛ ነገር በህገ መንግስቱም በሌላ ፌደራል ስርዓቱም ውስጥ አንድ የፌደራል አካል ከፌደራል ስርዓቱ ህገ መንግስቱን የማያከብር ከሆነ ፌደራል መንግስቱ ሙሉ ለሙሉ የክልሉን የማስተዳደር መብት እንዳለው ይደነግጋል። በሌሎችም አገሮችም ያሉ ሁኔታዎች ናቸው። ለምሳሌ አሜሪካ ውስጥ ኢን ዘ 1960ስ ሲቪል ራይትስ ሙቭመንት ጊዜ በአርካንሳን ለምሳሌ ብንወስድ አርካንሳ የብራውን ቨርስስ ኦፍ ቦርድ ኦፍ ኤጁኬሽን በሚል ጥቁሮችና ነጮች አብረው ይማሩ ሲባል የክልሉ መንግስት ገቨርነሩ ራሱ አትገቡም ሲባል የናሽናል ጋርዱን የክልሉን ናሽናል ጋርድ ምንድነው ፌደራል አድርጎ ፌደራል መንግስት ነው እንዲገቡ ያደረገው። ስለዚህ ህገ መንግስታዊ መብት ፌደራል መንግስቱ አለው ወይ የሚለው በሚገባ አለው ነው። ያ ትረሽሆልድ ዋንስ የክልሉ አስተዳደር ከህገ መንግስቱ ውጭ ከሆነ እና ህገ መንግስቱን የሚጥስ ከሆነ ፌደራል መንግስቱ ያ መብት አለው። ሁለተኛ
ግልጽ ሆነ የሚያስፈልገው ይሄ ቲዮሬቲካል የሆኑ ነገሮችን በመናይበት ጊዜ በሳዳም ሁሴን ጊዜም በየተለያዩ ሀገሮችን በሊቢያም ጊዜ ብንወስድ ለሊቢያና ለሳዳም ሁሴን ሆ ብሎ የሚወጣ ጊዜ ነበረ። ግን የተለት ኑሮ የህዝቡ በሚናጋበት ጊዜ ዲክቴተሮች ተሸናፊ መሆናቸው በሚታይበት ጊዜ ህዝቡ ሆ ብሎ መጥቶ የአሜሪካንን ወራሪ ኃይል እንኳን እንደተቀበለ ያየንበት ሁኔታ ነው ያለው። ስለዚህ አሁኑ ሰዓት የህዋህት መፈርጠምና ብዙ የትግራይ ተወላጆች ለህዋህት ያላቸውን ታማኝነት ማሳየት በኢኮኖሚ በቂ ጫና ቢደረግበት this is very important በቂ ጫና ቢደረግበት እኔ አድቮኬት ማረጋው ቀድም እንዳልኩት ያንን ነው ህዝቡ ከራሱ የበለጠ ህዋህት ያመጣለት የነጻነት እጦት ብቻ ሳይሆን የኢኮኖሚ ጫና መሆኑን ሲያቅ ከህዋህት ተለይቶ የሚመጣበት በአለም በተለያዩ ግዛቶች የተደረገው ሁኔታን በመናይበት ጊዜ ይሄ ይታያል። ህዝብ የሚፈልገው በሰላም መኖር ራሱን ማሸነፍ ኑሮውን ማሻሻል ነው። እነዚህ ከቲፒኤል ውጪ የሆኑና እንዲያውም እነዚህ እንዳሻሻሉ ያደረጉት ቲፒኤልኤፎች ስለሆኑ ወደፊት መሄድ ነው ያለብን። ሶስተኛ አይ ቲንክ ከፖለቲካ አንጻር በመናይበት ጊዜ የአንድ ክልል ከህግ ውጪ በሄደ ቁጥር የህግ አንቀጾችን ፈላልገን ምንም ማድረግ አይቻልም ልንል የምንችልበት መንገድ መኖር የለበትም። በጣም ኢምፖርታንቱ ፖይንት የፌደራል መንግስት to some extent የትግራይን ህዝብ ራሱ ኑሮ ሊያመሳቃቀል የሚችሉ ኢንፍራስትራክቸር ኢኮኖሚ ትሬድ የመሳሰሉ ምንድነው የሚባለው ጫናዎችን ማድረግ አለበት። የነግብጽ እና የመሳሰሉት ሀገሮች ለህዋህት ገንዘብ ይሰጡታል የሚለው ለአጭር ጊዜ የሚያስኬድ ይሆናል እንጂ በረጅም ጊዜ የሚያስኬድ አይደለም። ለዚህ በተለይ ጠቃሚ ነው በየማየው ትናንትና መሰለኝ ዛሬ ጧት ቪዲዮ ነው ያየሁት በናዝሬት ላይ የትግራይ ተወላጆች ከዶክተር አረጋዊ በርሄና ከብልጽግና ጋር ተሰብስበው ያደረጉትን በመናይበት ጊዜ አብዛኛው የትግራይ ህዝብ ከኢትዮጵያውያን ጋር ችግሮችን አጣጥሞ ያሉትን አለመግባባቶች ፈቶ አብሮም ለመኖር የሚችልበት ነው። ስለዚህ ምክንያት እየፈለግን በህዋት ላይ እና የሚወሰዱ እርምጃዎችን ማድረግ ሳይሆን ህገ መንግስቱ በሚፈቅደው መሰረት እንደውም ጀነራስሊ ህገ መንግስቱ በመተርጎም ራሱ የህዋህትና የህዋህት ላይ ጫና መደረግ አለበት። ቅድም ደጋግመን ብለናል እና ኤፈርት የመሳሰሉ አሁንም ከኢትዮጵያ ገንዘብ ያጋጡ ባሉበት ሁኔታ ነው የክልሉ መንግስት በጀት የሚያገኝበት ሁኔታ። ሌላው በጀትን በሚመለከት እንዴት ነው የማይደርሰው ምናምን የሚለው እኔ በሆነም ማደርገው በርደኑን በነሱ ላይ አደርገዋለሁ። እኔ እንዴት ለወረዳ ወደርሳለሁ ሳይሆን ማደርገው በየወረዳው በየክልሉ በየዞኑ ያላችሁ የፌደራል መንግስቱን የምትቀበሉ ሰዎች ፕሮጀክቶቻችሁና ሰራተኞቻችሁን አምጡ ለነሱም ያስፈልገውን ደሞዝ እና ገንዘብ ሰጣችኋለሁ ላችኋለሁ። ሌላው ግብር የትፒልፍ ካድሬዎችም የሚሉት ትግራይ ግብር ሰብስበን እንልካለን ያ ነው የሚመለሰልን። እውነት አይደለም። ትግራይ ብቻ ሳይሆን በአጠቃላይ ኢትዮጵያ አይ ቲንክ 37 ይሁን 40 በመቶ የሀገሪቷ በጀት የሚንቀሳቀሰው በብድርና ከውጪ በሚገኙ ነው። የትግራይ ቲፒኤልኤፍ የሚሰበሰበውን ግብር ባይሰጥ እንኳን እንደማይሰጥ እኔ ማምናለሁ። የቀረው 40% የሚያመጣው ጫና ቀላል አይሆንም። በዚህ ላይ ቅድም ያልኳቸው ነው ኢንፍራስትራክቸሮች አሉ። ኢንፍራስትራክቸሮቹን የኢንተርኔት የመብራት የመሳሰሉትን ነገሮች ላይ ጫና ቢደረግ ህዋህትን ማንበርከክ ይችላል። ከዛ ውጪ ያለው አማራጭ ጦርነት ብቻ ነው። እዛ ደግሞ መግባት ለትግራይ ህዝብም ለኢትዮጵያ ህዝብም አይጠቅም። የመጨረሻው አንድ ሴንተንስ ህዋህትን አላማችን ህዋህትን ወደ ህገ መንግስታዊነት ማምጣት መሆን የለበትም። ያ ከዲክሽነሪያችን መፋቅ አለበት። ህዋህትን ወደ ህገ መንግስታዊነት ማውጣት ሳይሆን ወደ መቃብር ማውረድ ነው የትግሉ አላማ መሆን ያለበት። ወንድማገኝ የማጠቃለያ ሐሳብ ሰዓታችንን ያበቃ ስለሆነ የተወሰኑ ደቂቃዎችን ወስዳችሁ ሐሳባችሁን አጠቃላችሁ ዝግጅታችንን እናበቃለን። በጣም አመሰግናለሁ መሳይ። እንግዲህ የፌደሬሽን ምክር ቤት ያሳለፈው ውሳኔ ተገቢ ነው። አፈጻጸሙን በተመለከተ ዝርዝር ጉዳዮች ወደፊት የሚታዩ ነው የሚሆኑት። ምናልባት አሁን ፌደራል መንግስትና ህወሓት የገቡበት አጣብቂኝ ህወሓት ጦርነት ፍለጋ ይመስላል። ጠበለሽ በዳቦ ነው። ይሄ ድርጅት እንደሚታወቀው 30 ዓመት በትግራይ ውስጥ 17 ዓመት በበረሃ የትግራይ ህዝብ ወደ 45 ዓመት በዚህ ነፃ አውጪ ነን ብሎ በሚመጻደቀው ድርጅት
ደውን ሲበላ ኖርዋል። ስለዚህ ጥርነፋው ዛሬ ጀምር አይደለም የቆየም ነው። ህዝቡ ሀዋትን ስለሚያውቀው በአደባባይ የሚናገረውና በውስጥ የሚያደርገውን እናውቀዋለን። አካባቢው ላይ ሄደን ስላየን ስለዚህ የፌደራል መንግስቱ እያንዳንዷን ነገር በጥንቃቄ ማድረግ ያለበት ይመስለኛል። እንግዲህ እንደሚታወቀ አገር መከላከያም የአገር ሉዓላዊነትን ድንበር ማስከበር በባድመም በሌሎች ቦታዎች እንዳለ ይታወቃል። የፌደራል ፖሊስም በትግራይ የሚገኙ ኤርፖርቶችንም ሌላ ቦታዎች ላይም ህግን ለማስከበር እዛ እንዳለ ይታወቃል። ሌሎችም አካላት እንግዲህ አሁን የተላለፉት ውሳኔዎች ቀላል አይደሉም። እነ ጌታቸው ረዳ እንደሚሉት እጥፍ ብለው ደግሞ እኛ ገበር ሰብስበን እንልካለን፣ ግን ከካቢኔው ከጠቅላይ ሚኒስትሩ ከሚኒስትሮች ምክር ቤት ወይም ከተወካዮች ምክር ቤት ጋር ያለን ግንኙነት አይኖርም ነው የሚሉት። ስለዚህ መስከረም 25 መስከረም 30 በኋላ የሚሉት ተረት እንዳከተመ ታውቋቸዋል። ማዕከላዊ መንግስቱን ወይም የፌደራል መንግስቱ ውስጥ ቀውስ ለመክተር የሚፈጥሩበት መንገድም አሁን እየቀጨጨ የመጣ ይመስላል። ስለዚህ ህወሓት ሸምቀቆ ጠብቆበታል። ይሄ ድርጅት ግን ከጦርነት ውጪ በስልጣን ላይ ለመቆየት አይችልም። የትግራይ ህዝብ ራሱ ነገ ለፍርድ ይዞ የሚያቀርባቸው ብዙ ወንጀለኞች በዚህ ድርጅት ውስጥ ተሳስገው ስላሉ ምናልባት እኔ አሁን የሚመስለኝ የፌደራል መንግስቱ አማራጭ ሀሳብ ያላቸው የትግራይ ፓርቲዎችን ትግራይ ውስጥ ካሉ እንደነ አረና፣ ትዴፓ፣ ሌሎችም ያሉትን በተለይ ተራማጅ ኃይሎችን የትግራይ ህዝብ ጥቅም ለማስከበር በሚል የፌደራል መንግስቱ ያወጣው ህግ አለ። ምናልባት አሁን በቀበሌ በወረዳ በዞን የሚባል ነገር አለ። ከዚህ አደረጃጀት ጋር ባጀትን በተመለከተ በህዝብ መሰረታዊ በተለይ ጥያቄዎች ላይ በትምህርት፣ በውሃ፣ በባጀት፣ በሌሎችም ጉዳዮች ላይ ተሳታፊ የሚሆኑበትን አሰራር ከነዚህ የፖለቲካ ኃይሎች ጋር መምከር ያለበት ይመስለኛል። የህወሓት ካቢኔና ምክር ቤት ከዚህ በኋላ ተቀባይነት የለውም። ይህን ነው ማለት ይችላል መሰለኝ። ጴጥሮስ፣ አንድ ደቂቃ አለን። በዛች ደቂቃ እንግዲህ ማጠቃላይ ሀሳብን አመሰግናለሁ መሳይ። ምናልባት ጊዜ ቢኖረኝ ደስ ይለኝ ነበረ። ቅድም ግን አቶ ግዛው ላነሳው አጭር መልስ ለመስጠት ኢትዮጵያ ውስጥ ላለ ችግር የአሜሪካን ህገ መንግስትና ፌዴራል ስርዓት መጥቀስ እኔም አግባብ አይመስለኝም። ኢትዮጵያ ውስጥ የችግሩን መንስኤ የሆነው ህገ መንግስቱ ነው። ያ ህገ መንግስት ነው የፌዴራል መንግስቱንም በብዙ መንገድ ተብትቦ የያዘው። ለዛም ነው በህገ መንግስቱ አንጻር ለመመዘን የሞከርኩት። ነገር ግን በአጠቃላይ አሁን እየተካሄደ ያለበት ይሄ መልካሙን ጅምር ግን ከጦርነት መለስ በሚለው ሀሳብ እስማማለሁ። ከግብ ለማድረስ ግን መንግስት እነኚህን የትግራይ ባለስልጣናትና የክልል አመራሮችን ጨምሮ የባንክ አካውንቶቻቸውን ከማገድ ጀምሮ ያላቸውን ሀብት ማንቀሳቀስ እንዳይችሉ ማድረግ መቻል ያለበት ይመስለኛል። ከዛም ውጭ ከሀገር ውስጥ እንግዲህ ወደ ውጭ የመግባትና የመውጣት የእንቅስቃሴ እግድ ሊጥልባቸው ይገባል ብዬ አስባለሁ። ከእንቅስቃሴው እግድ ባለፈ ደግሞ እንዲሁም ከነሱ አካባቢ ቅድም አቶ ግዛው በደንብ በሚገባ አንስቶታል፣ ከመሀል ሀገር ሆነው ከኢትዮጵያ ብር እየሰበሰቡ የኢትዮጵያን ህዝብ እየበዘበዙ ወደ ትግራይ ፈንድ የሚያደርጉ ትልልቅ የልማት ድርጅቶች አሏቸው። እነሱ ላይም እቀባና እገዳ ሊጣልባቸው ይገባል። እርምጃዎቹ የበለጠ ጠንከር ማለት አለባቸው ለማለት ነው። አመሰግናለሁ። ዝግጅታችንን እናብቅተናል። እንግዲህ ቀደም ሲል በመነሻችን የእርምት መግለጫ በህዝብ ተወካዮች ምክር ቤት የተሰጠዋለ እሱን ዳግም ለማንሳት ነው። ኢሳት ለተፈጠረው ስህተት ዳግም ይቅርታ ይጠይቃል። የፌዴሬሽን የህዝብ ተወካዮች ምክር ቤት አባል የሆኑት ወይዘሮ አበባዩ ዮሴፍን የህወሓት አባል እንደሆኑ ተደርጎ ነው በኢሳት የቀረበው። እሳቸው የአዴፓ ብልጽግና የአማራ ብልጽግና አባል መሆናቸው እንዲስተካከል ጠይቋል። እኛም ማስተካከያውን በድጋሚ አንስተናል፣ ይቅርታም እንጠይቃለን። ተመልካቾቻችን ዝግጅታችንን አብቅተናል። አብረናችሁ የቆየ ነው ወንድማገኝ ጋሹ ከለንደን፣ ግዛው ለከሰ ከሜሪላንድ፣ ጴጥሮስ መስፍን ከቨርጂኒያ፣ እኔም ከዚህ ከዋሽንግተን ዲሲ አብረናችሁ ቆየን። ነገ በተመሳሳይ ዕለታዊ ፕሮግራማችን እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኖር። ጤና ይስጥልን።